سوستو يتكفتو يبر ويم يتكفت بر مرهوچن النغا تككلنياو بر انديت يتاوقال ويم انديت ردوالو قالاچو عندنياو مصحف قدوس زفطرت مراف 24 قطر 7 لاي ابراهام للوليو اندي بلو تناغرو مكنياتوم ليساق ميستن ያመጣለት ዘንድ ግድ ነበር ይስሐቅ ማግባት ነበረበት ለተኛ እዚው ቃል ዘፍጥረት ምዕራፍ 24 ቁጥር 3 ላይ እጅህን ከጭኔ በታች አድርግ እኔም አብሬ ከመኖራቸው ከከነአን ሴቶች ልጆች ለልጄ ሚስት እንዳትወስድለት በመድር አምላክ በእግዚአብሔር አምላሃለሁ አለ ሶስተኛው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ክርስቶስ ከቤል ሆር ጋር من مسمامات الله ويس يميامن كمايامن غار من كفل عدو زاري لعند سو ناقر الله يعني من مسهتت ينانتن نقر كمكاكل نقصو يمياوت يكزيابير ملعك كفيتا چوكا زيك انجمرو يهوت عال ያላገቡ ቅዱሳን የወጣቶች ፕሮግራም ነው። ጌታ ስሙ ይባረክ። ዛሬ ሶስቱ የተከፈቱ የበር ወይም የተከፈተ በር መርሆችን እንነጋገራለን። ርዕስ አርጋችሁ መያዝ ትችላላችሁ። ሶስት በር የሚከፍቱ ወይም የተከፈቱ በር መርሆች መርሆች ናቸው። መጀመሪያ ሁላችንም አንድ እንደ መንፈሳዊ ሰው ሻርፕ እይታ እንዳለው ሰው ልትረዱ የሚገባው ነገር ምንድነው ካላችሁ የተከፈተ በር ሁሉ ከእግዚአብሔር ላይሆን እንደሚችል ማወቅ ነው። አንዳንድ በሮች በርግጥ ትክክለኛ የእግዚአብሔር ደጆች ይመስላሉ። አንዳንድ በሮች በርግጥ እግዚአብሔር ወደ ህይወታችሁ ያመጣቸው ይመስላሉ። ከገባችሁ በኋላ ደግሞ ግን በርግጥ የናንተ እንዳልሆነ በህይወታችሁ ላይ እንግዳ የሆኑ እስራቶችን የሚያመጡ ዘመናችሁን ሁሉ ደም እያለቀሳችሁ በመከራ እንድትኖሩ የሚያደርግ ከነበራችሁ ፐርፎርማንስ ወይም ከነበራችሁበት ከፍታ ወደ ታች የሚጥላችሁ ሆኖ ታገኙታላችሁ። ሶ እነኚህ ደጆች በርግጥ ተከፍተው በደስታ ገብታችሁባቸው ኋላ ላይ ብዙ መዘዞች እንዳያመጡ እግዚአብሔር አምላክ ደጆችን የምትለዩባቸውን አይኖች ዛሬ ይከፍትላችኋል። አንድ ሰው አሜን አላለም? በተለይ በተለይ እነኚህ ደጆች በሲንግል ዓለም ወይም በአንድ ያላገባች ወይም ያላገባ ሰው ዓለም ምን አይነት ደጆች ናቸው? ምን ይመስላሉ የሚለውን በደንብ እናያለን። በጣም የሚያስደንቀው ነገር ሰይጣን ዲያብሎስ እግዚአብሔር አምላክ ያስቀመጣቸውን ሰማያዊ ሐሳብና መህሮች የሚቃረን ነገር ወደየስ አንዳንዳቹ የግለሰብ ህይወት በማምጣት ይታወቃል። ሰይጣን ስራው ነው ይሄ። ለናንተ ለሲንግሎች የሚያቀርበውና የሚሄድበት መንገድ ሌላ ነው። ለካፕል ወይም ላገቡ ሰዎች የሚሄድበት መንገድ ሌላ ነው። እድሜያቸው ወደ ብስለት ለደረሰ የሚያመጣበት መንገድ ሌላ ነው። ወጣት ለሆኖቹ ደግሞ ሰዎች የሚያመጣበት ሌላ ነው። ነገር ግን እያንዳንዱን ሰብስበን ስናየው ሁሉም የጨለማ አጀንዳና ከባድ የክፋት ሴራዎች ከእግዚአብሔር ጋር ለማጣላት የናንተን ዴስቲኒ ሺፍት ለማድረግ ዲዛይን የሚደረጉ ወይም የሚፈበረኩ አይነተኛ መውጊያዎች ናቸው ለጨለማ። ሰው ሁሉ እግዚአብሔር አምላክ ሲፈጥረው በአላማ ፈጥሮታል። የራሱ የሆነ ዴስቲኒ አስቀምጦለታል ወይም መልካም የሆነ ፍጻሜ ወይም መዳረሻ ለእያንዳንዱ ሰው አለው።
ሰውገን በየለቱ ከእግዚአብሔር ጋር ባለው ህብረትና በመጽሐፉነት ወይም ከእግዚአብሔር አፍ በሚወጣ ቃል በዚህ መሩ ውስጥ ፍሎ ማያረከ ሆነ አጋጣሚዎችን በመኖር በእነኛ አጋጣሚዎች መካከል የሚመጣውን የጨለማ ግብዣ እንደውሃ የጨለጠ እንደ ገበታ እንጀራ እየበላ ያልፋል ያን ጊዜ ዘመኑን ሁሉ የሚቆስልበት የሚያለቅስበት የሚጮህበት ነገር ፌስ ያረጋል እግዚአብሔር ይሄን ፕሮግራም ለእናንተ ሲያዘጋጅ እንደ ጠቢብ ሳትወድቁ ከእግዚአብሔር በሚመጣ ምክርና ሐሳብ እንድትተርፉ ስለፈለገ ይሄን ፕሮግራም ስጦታ አርጎ እጅሽ ላይ አመጣው ዛሬ ዛሬ የእግዚአብሔርን ሐሳብ ለያለው በሉስቲ አሜን አንዳንዶቹ ሲንግሎች በውበታቸው ባላቸው አፒራንስ ወይ ያለ ጊዜያቸው ድንገት በህይወታቸው በመጣ መልካም ነገር ምርጫ ውስጥ ገብተው በጣም ብዙ በዙሪያቸው ሴት ከሆኑ ብዙ ሊያገቧቸው የሚችሉ ምርጫዎችን አንድ አምስት ስድስት አስቀምጠው ምናልባት ይሄ ካልሆነ ይሄኛው ይሄኛው ካልሆነ ይሄኛው ብሎ አስቀምጠው ወንዶችም ደግሞ ከዚህኛው ሀገር ከዛኛው መስራ ቤት ከዚህኛው ትምህርት ቤት ከዛኛው ዩኒቨርሲቲ ብለው አስቀምጠው ላለመውደቅ አንዱን ይዞ መጨረሻ ላይ ለመቀጠል አሁንማ ሶሻል ሚዲያ አለ ፌስቡክም ላይ አንድ ሰው አንድ ሰዓት ካጠፋ 40 ምርጫ ይኖረዋል እነቱ ሸት አላገባሽም ብለው ይጽፋሉ መጀመሪያ እንዴት ነው ብቻሽን ነሽ አረባ ሀገር ልትሆን ትችላለች አውሮፓ ልትኖር ትችላለች የት እንደሆነ አላቅም አዎ መጀመሪያ ባዮግራፊ ይጠናል እስቲ እንዴት ነው እስቲ ስትራክቸሩ እንዲ ሁኔታዋ ፎቶዋን በደንብ ይጠናና አዎ ትሆናለች ከዛ እኔም አላገባው ከዛ ሩቅ ምስራቅ ላይ አንድ አለው እዚህ ጎረቤቱ አንድ አለው የሰፈር ሰው ከዛ ደግሞ እዛ መስሪያ ቤት አንድ አለው ከዛ ስራ ቦታ አንድ አለው ብቻ ግን በአምስትና በስድስት ሰው ታጥሮ እግዚአብሔር የማይከብርበት የፎረሸ ህይወት ነው የሚኖረው ዛሬ ይሄ ከላያችሁ ላይ ተበጥሶ ነው የሚወድቀው ዛሬ አንድ ሰው አሜን አላለም ሰው የእግዚአብሔርን ሐሳብ ኖሮ ያልፎረሸ እግዚአብሔር የለካውና ወደ ህይወታችሁ ያመጣው እነተኛ ህይወት መኖር ፈልጋለሁ ተቀብቼ ለእግዚአብሔር ክብር ሌላውን ለማነጽ የሚሆን ህይወት መኖር ፈልጋለሁ የሚል ሰው ዛሬ የሚቆራረጥለት ነገር አለ አንድ ሰው ጮህ አሜን አላለም ምክንያቱም እግዚአብሔር በመንፈስ ዓለም ከተናገራቸው የመጀመሪያ መርሆች አንዱ ራሱን የገለጠበት መርህ ወይም ራሱን ያስተዋወቀበት ማንነት ነው ይሄው ምንድነው እግዚአብሔር ራሱን እንደዚህ አለ ቅዱስ ነኝ አለ ስለዚህ ልጆቼ ሁሉ ሊሰሙት እንዲገባና መርህ እንዲሆናቸው እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ተናግሯል ዘክቷል የኤልዛቤልን ዓለምና የእግዚአብሔርን ዓለም የምንለየው በራይ ላይ ያቺ ሴቲቱ ጋለሞታይቱ በግንባሯ ላይ የርኩሰት እናት የጋለሞታዎች እናት ተብሎ በግንባሯ ላይ ተጽፎባታል ይላል እግዚአብሔር ደግሞ የለያቸው ቅዱሳን ካህናቶች በግንባራቸው ላይ ቅድስና ለእግዚአብሔር ተብሎ ተጽፎባቸዋል የእግዚአብሔር የሆኑትና የጨለማ የሆኑትን በዚህ ትለያላችሁ የሚል እውነት በሁለቱም መጽሐፍ ላይ ተቀምጧል እናንተ ግንባር ላይ ወይም ሌሎቹ ግንባር ላይ ምን እንደ ተጻፈ አላቀም አንቺ ስለራስሽ አንተ ስለራስህ የምታስበው አላቀም ወይ የርኩሰት እናት የምትለዋ በግንባሯ ላይ ያደረገችው የዛች ዘመድነህ ወይም ዘመድነች ወይም ደግሞ ቅድስና ለእግዚአብሔር የሚለውን በግንባራቸው ላይ ካህናቶች ያደረጉትን ያንን መልክ ይዘህ ሊሆን ይችላል አላቀም ነገር ግን ዛሬ እግዚአብሔር አምላክ ወደ ትክክለኛው መንገድ ቢያስገባኝ ፍቃደኛ ነኝ ከላይ ላይ ይቆረጥ የሚል ሰው ብቻ ጮሆ አሜን ይባል አሁን ብልጣብልጦቹ ወይም ደግሞ ብልጣብልጥነን ብለው ራሳቸውን የሚቆጥሩ ነገር ግን በመጽሐፍ ሰነፍ እንደሆኑ የሚነገርላቸው ሰዎች ፌስቡክ ላይ ተጠደው አንድ 10 ሲያጠምዱ በአካል አንድ 50 ሲያጠምዱ ህይወታቸውን የተዘረፈ ባዶ ቀፎ ልክ ምስጥ እንደበላው እንጨት አርገውታል የብዙ ሰዎች ውድቀት መሰረት አንሆሊ ላይፍ ነው ያልተቀደሰ ህይወት ነው በደንብ ስሙኝ አጋንንቶች ወደ ሰው የሚገቡባቸው ብዙ መንገዶች አሉ እዚህም የሚወጡትን ርኩሳን መናፍስቶች እንዴት እንደገቡ ሰምታችኋል አንዳንዱ ተደግመን ነው
አንዳንዱ ተሟርተን ነው አንዳንዱ ተጠንቁለን ነው አንዳንዱ ተልከን ነው ይላሉ ከነኚህ ሁሉ ግን የመጀመሪያው ነገር እንድታቆ እግዚአብሔር የሚፈልገው አጋንንት በዝሙት እንደሚገባ ብዙ ሰው ያቀ እግዚአብሔር ባልቀደሰው መኝታ ላይ ሰው ሲተኛ ኃጢያት ሰርቶ ብቻ ሳይሆን አጋንንት ገብቶበት እንደሚነሳ ብዙ ሰው ያቀ ስለዚህ ጮኛዬ ነው በሚል አብረው ነገ ኖር አለው በሚል አገባዋለሁ ወይም አገባታለሁ በሚል የኃጢያት ልምምድ ውስጥ ያላችሁ ለርኩሰት ዓለም ራሳችሁን ክፍት አርጋችኋል ስለዚህ ዛሬ ተለያይታችሁ ትሄዳላችሁ ይሄ ይሁን የሚል ሰው ጮሆ አሜን ይበል ልንገራችሁ ውጤት አለው ሁሉም ነገር ኮንሲኩዌንስ ወይም ውጤት አለው የምታረጓቸው የርኩሰት ዓለሞች በጠቅላላ አድሬስ የሚያረጉት የሚያገኙት ዓለም አለ ሰው አሁን በነገርኳችሁ ኃጢያት ውስጥ ምክንያቱም የሲንግሎች ዓለም ከባድ ዓለም ነው ታቀዋለሽ አሁን አንድ ሰው በጠይቅ እምለው ነገር ጠቅላላ ህይወት ውስጥ አለ ወይም ህይወትሽ ውስጥ አለ ለምን ካልሽ አላገባህም ወይም አላገባሽም በመርጫ ሂደት ውስጥ ኢንቲሜትሊ በጣም የቀረባቸውን ወንዶች ረጅም ጊዜ አንድ አመት ሁለት አመት ሲቆዩ በመላመድ ውስጥ ወደ አልጋ ላይ ከፍ የሚሉ ብዙዎች ናቸው ከዛ በኋላ ነገሮቹ ካለቁ በኋላ ፓርቲቱ እንደገና ከሌላ ሰው ጋር ይጀምራሉ አሁንም ይሄኛው ነገር ወይ ትንሽ ቀረብ ይሉና ሲያልቅ ፓርቲ 3 ከሌላ በዚህ ሁሉ ግን ሰውየውን በነፍስ እየተካፈሉት ሰውየውን አንድ እየሆኑ አንድነት በወረቀት ላይ የሚፈረም ፊርማ ብቻ አይደለም አንድነት በጋብቻውስ መፈጠር ያለበት እውነተኛ ኤሌመንት ነው አንድነት ግን በወረቀት ላይ ሲፈረም አንድ የሚመጣ ብቻ እንዳይመስላችሁ አንድነት በመኝታ ነው የሚጀመረው ስለዚህ ሰው ካላገባው ወይም የሱ ካልሆነ ሰው ጋር አንድ የሆነ የተነሳ አሁን በመንፈስ ዓለም እግዚአብሔር አይናችሁን አንዳንዶቻችሁን ከፍቶ ቢያሳያችሁ እናንተ ምናልባት 70 ልትሆኑ ትችላላችሁ አንድ አይደላችሁ ምክንያቱም ከዚህ በፊት ከ70 ሰው ጋር የተኛ ልምምድ ካላችሁ እግዚአብሔር ሲያያችሁ 70 ነው የሚያየው ስለዚህ ይሄ ማይመች ህይወት ለማን ነው ቅርብ ካላችሁ ለአጋንንቱ ዓለም ነው አጋንንቱ እንደፈለገ መጥቶ እንዲጨፍርብህ ወይም እንዲጨፍርብሽ እድል ሰጥተሻል ማለት እንዲያውን እግዚአብሔር ቅዱስና ለኔ ነው ሰው በርኩሰት ዓለም ውስጥ ገብቶ ተኝቶ ሲነሳ ኃጢያት ሰርቶ ብቻ አይደለም የሚነሳው አንድ ሆኖ ነው የሚነሳው አጠገብ ይችላልው ነገር ኃጢያት ሲሰራ በሉት አንድ ሆኖ ነው የምትነሳው የነፍስ አንድ ይሄ ሶል ሜት ይባላል በነፍስ አንድ ሆኖ ነው የምትነሳው እሱም ወደ ቤቱ አንቺም ወደ ቤትሽ ልትሄጂ ትያለሽ ስቲል ግን መንፈስ ዓለም ላይ አንድነሽ የሚያስደንቀው ነገር ግን ይሄ አንድነት እግዚአብሔር አፕሩቭ ያራረገው ሆሊ ያራረገው ያልቀደሰው መኝታ ስለሆነ በርኩሰት ነው አንድ ይሆንሽው ስለዚህ ሰይጣን በየትኛው ማጋጣሚ አንቺስ ገብቶ ቢያፈራርስ እግዚአብሔር ኃላፊነት ነው አይወስድም ሰው በራሱ መንገድ ስለሄደ ያጨደው አጨዳ ነው ዛሬ ግን አንድ ከሆናችሁበት 70 ይሁን 50 ይሁን አባቴ ምስክሬ ነው እግዚአብሔር ነፍሳችሁን ይለያል ዛሬ ለየኝ የሚል ሰው ጮሆ አሜን ለየኝ ይበል መለያየት እፈልጋለሁ የሚል ሰው ጮሆ ለየኝ ይበል እስቲ እግዚአብሔር አምላክ ይለያቸዋል ምክንያቱም አንዳንድ ሰው መስሎት ነው የገባው አንዳንድ ሰው ፎርሽዋል አንዳንድ ሰው አልተረዳም አንዳንድ ሰው የሚያመጣው ነገር አልገባውም ስለዚህ በዚህ ውስጥ ገብቶ ብዙ ነገር አጭዷል ዛሬ ግን እግዚአብሔር አምላክ ያንዳንዳችሁን ሲንግል ነኝ ብለሻል ሲንግል አርጎ ያስቀምጥሻል ሲንግል ነኝ ብለሃል ሲንግል ሆነ ትቀመጣለህ በፍጹም እግዚአብሔር አምላክ ሳይፈቅድ በነፍስ አንድ ከሆናችሁት ሰው ጋር ዛሬ እኔ ጸልይ አንዳንዱ ከአጋንንት ስራት ይፈታል አንዳንዱ ውስጡ ካለው ነገር አስመልሶ ይወጣለታል አንዳንዱ ከጆቹ ላይ ያለ ሰንሰለት ይወድቃል አንዳንዶቹ እግዚአብሔር አምላክ ከላያቸው ላይ ይሰብራል አሁን በጠይቅ እግዚአብሔርን ማገልገል ፈልጋለሁ እግዚአብሔር እንዲቀባይ ፈልጋለሁ በመንፈስ ዓለም ግን እግዚአብሔር ሲያይሽ ሰባነሽ መጀመሪያ ዴሊቨርድ መሆን ሲገባሽ አንቺ የምትለምኚው ቅባት ነው ቅባቱ አይሰራም እግዚአብሔር ግን አሁን አንድ ያረገና የሱን ቅባት ላይ ያመጣል ማለት አንድ ሰው ጮህ ቀባለው ይበልስ ዛሬ እግዚአብሔር አምላክ ዛሬ እናንተን ይቀባቸዋል የሚቀባቹ ግን መጀመሪያ አንድነታችሁን ለይቶ በትኖት ነው ምክንያቱም እግዚአብሔር ቃል አንደኛ ቆሮንቶስ 7 ላይ ሁለቱ አንድ ይሆናሉ ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር መንፈስ ማደሪያ አይደለምን ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል
በመኝታ ላይ ከጋለሞታይቱ ጋር የሚተኛ ሁለቱ አንድ ስጋ ይሆናሉ። ተኝቶ የሚነሳ ሰው ብድግ ሲል አንዱ ነው ይነሳል። ከዛ ሌላ ስትቀይራ ሆነም ተኝተ ስትነሳ ሁለተኛውን ተደግመዋል። ስለዚህ ነፍሳችሁ የታሰረበት ብዙ ስለሆነ አንደኛ በህይወታችሁ ላይ ስኬትና በረከት አታዩ። አይሳካም። ገንዘብ የሚባል ነገር በጣም የሚገርመኝ ነገር ይሄ ነው። አደልተሪ ፐርሰን ስኬት ሰክሲድ የሚባል ነገር አያይም በህይወቱ። ሁሉ ጊዜ በእጥረት ውስጥ ነው የሚኖረው። እግዚአብሔር አምላክ ሲፈታችሁ ዛሬ ፋይናንሻል ላይፋችሁን ነው ይቀየረው። ለምን አሜን አይለኝም አንድ ሰው? እስጆቻችሁን አንሱና ጌታ ሆይ በሉ፣ ፍታኝ በሉ፣ ዛሬ በሉ መፈታት ፈልጋለሁ። በዛሬው ቀን በሉ አንተ ያዘጋጀው እውነተኛ ነጻነት እንድትሰጠኝ በኢየሱስ ስም አሁን እጸልያለሁ። መንፈስ ዓለም ላይ ያለውን እውነት በርግጥ ብትረዳው እንደ ዮሴፍ መሮጥ እንዳለብህ ይገባሃል። ዮሴፍ ልብሱን አውልቆ ሸሸ ብሎ መጽሐፍ ሲናገር በርግጥ ሽሽቱን እንድታጨበጭቡለት ሳይሆን ከዚህ የነብስ ተስስር ነው ያመለጠው። ስለዚህ መጽሐፍ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ፣ የሚሰራው ሁሉ ይከናወንለት ነበር ይላል። አሜን አሜን አሜን። ጆቻችሁን አንሱ። እግዚአብሔር ዛሬ በሉ እስቲ መከናወንን ይሰጠኛል፣ የምሰራው ሁሉ ይከናወናል። ከዚህ በኋላ ጭንገፋ ከላይ ላይ ይሰበራል። አሜን። እግዚአብሔር አምላክ ይሰብረዋል። የተከፈተ በር ሁሉ የኛ አይደለም በሚለው ሐሳብ ላይ አንድ ነገር ልንገራችሁና መርሆቹን ሶስት መርህ ነግራችኋለሁ። ሶስቱንም መርህ ስትሰሙ እግዚአብሔር ከህሊናችሁ ላይ ከገባችሁበት ኮሚትመንት ይለያችኋል። እጸልያለሁ እግዚአብሔር የሚቆርጠውን ይቆርጣል ዛሬ። ስንቶቻችሁ ዴሊቨርድ ለመሆን ዝግጁ ናችሁ? አዲስ ቨርጂን ስፒሪቹዋል ቨርጂኒቲ ይዛችሁ በእግዚአብሔር ፊት በቅድስናና በቅባት ለመኖር የተዘጋጀ ህይወት ይዛችሁ እግዚአብሔር የሚከብርበትን ህይወት ይዛችሁ ለመሄድ ተዘጋጅታችኋል። በኢየሱስ ስም አሁን ይሆናል። ጮሁና አሁን ይሆናል በሉ። ጮሁና አሁን ይሆናል በሉ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ስለ ሁለት ሰዎች ይነግረናል። በጣም ስለሚመቸኝ ጥቅስ እናገራለሁ። አንደኛው ያዕቆብ የሚባል ነው። አንደኛው ኤሳው የሚባል ሰው ነው። ያዕቆብ ህይወቱን ሁሉ በመንገላታት ከኖረ በኋላ ጥቂቱን እድሜ ለውም በአፉ ራሱ ምን ብሏል? ህይወቴ ጥቂትም ክፉም ሆነችብኝ ብሎ በአፉ ሲናገር ድረስ ዘመኑን ሁሉ በጥረት በመውደቅና በመነሳት ያለፈ ሰው ነው። ይሄ ሰው ግን የእግዚአብሔር ኪዳን አለበት። የቱ ጋ ነው ሚስ ያረገው ካላችሁ እጆቻችሁን አንሱ። ዛሬ ተሰማላችሁ። ያዕቆቦች ስሙኝ፣ ዛሬ ወደ መስመር ትገባላችሁ። እስኪ አንድ ሰው ዛሬ ወደ መስመር እገባለሁ በሉ። አሜን አሜን። ያዕቆብ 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 የማይገባውን የበኩር በከር በረከት በተሳሳተ ዲዛይን የተቀበለ ሰው ነው። የሰው ህይወት የሚኖር ሰው ነው። ያዕቆብ የሱን ህይወት አይኖርም። የማንን ህይወት? የኤሳውን ህይወት። ለኤሳው የተጻፉ ነገሮች አሉ። በኤሳው ህይወት ውስጥ አንደኛ በረከት ሊኖር ይችላል፣ የሆነ ነገር ሊቀበል ይችላል። ህይወቱ ግን የተንገጫገጨ ነው። ግን የሚገርመው ከኤሳው በፊት ያዕቆብ ኖሮለት አልፏል። እንዴት ካላችሁ ያን ጊዜ በማጭበርበር በአባቱ በይስሐቅ ፊት በኩርናን አታሎ ሲወስድ የወሰደው በረከቱን ሳይሆን በረከቱን ብቻ ሳይሆን መርገሙንም ጠቅላላ ነው የወሰደው። ለዚህ ነው የተከፈተ በር ሁሉ የኛ አይደለም ብላችሁ አጋጣሚውን ተጠቀመና ዘው ብሎ በሰው በር ሲገባ ይሄ ሰው እስራት ነው የገጠመው። ምክንያቱም ያዕቆብን ከዛ ወዲህ ስታዩት አንደኛ በማያውቀው ኤሳውን ስለፈራ ተሰዶ በላባ አገር ለብዙ ዓመታት አገር ጥሎ አባቱና እናቱን ትቶ ተሰዷል። ይሄ ስደት የያዕቆብ ህይወት ሳይሆን የኤሳው ህይወት ነበረ። ያን ጊዜ ግን በር ተከፈተብኝ ብሎ ተከፈተልኝ ብሎ ሲገባ የሰውየውን ህይወት መኖር ጀመረ። አንድ በሉ። ሁለተኛ ያዕቆብ
لابا بيت منورك جمرة بوهالا يقاب الشاهوتون ستاوت مجمريا ياقوب ولتنيانو ليساك لج إيساو بكورنو بسرائيل هج بكور ساقبا ولتنيو آقبا سلزي بلابا بيت ولتلجوش نبرو عندنيوا راهيل ولتنيوا ليا ليا مجمريا نج راهيل ولتنيان نج ميقرمو نقر ليان ماقباتي اللبتي نبرو معنو إيساونو كنياتو ماندنيا سلونا ولتنيا ياقوب ماقباتي نبربت راهيلنو يساو بران كوكتو يعني بلو أمين بلو قبتو لنا بلابا بيتوس سبا تامت آفر بلتو تسقايتو آقل قلو ميست كبلا اللو بلو سيهد بلاليت لابا راهيلن ودليا كايرو ليانا قبو إلا ليا بمجمري ما نبرج يساو مهون نبربات تالاك إتو نبرجنا مكنياتو ستا يك تالاك إتو ساتا قبا تالناشتو أتا قبا منا تالاك إتو وسد بلو آلو إلال ليان قن ياكوب الودد ميلال يماي فلق هوتوست جمرو ولت كزان دغنا ليلا سبا تامت بيوتو متا يانن ولت تنياون سبا تامت سيتبك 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 راهيلن وسد إلال أسرع رات تامت تككلنيا قابتشال ماغيت عندان دسو يسو بال يسو چونيا يسو هيوت اغنيو بلاتشو باقوراج قبتاتشو كقباتشو وحالا بطعم بزو سووچ ميالكسو نقراتشو اللو اهون عند نقرار رقالو زاري جو چاچو نانسو اقزيابير كماي كبربت كساو يتك اما يسو بر انقواكتواتشو يقزيابير فقاد يلي اللبتن چوني نتي جمراتشو زاري بروم بلاياتشو لاي زقو زاري عند سوچ او يسكاي بل سمون ياقوب أسرع رات تامت لتككلن ياقاب تشادكما لراهيل بلو أسرع رات تامت باريا هنا بيتبك نورو إيساو كاقبابو هالا يمي ياقاباو ياقوب نبرا راهيلن من مواقع سايكفل ياقيني نبرا يساو بر يساو بركات يتكفتنو بلو زر زو بلو سيقبا يقتمو متنو زاريم سلك أربا كسوهيلك يودنيال سوان برمي فلقو ودني زورة بلش زو بلش قبتش يجزي قدينو كتنش جزي بوهالا يجم رشال يسو بر التنكي بلات يسو بيت التنكوا كي بلات اندى ياقوب بلوسي مكراوست قبال سموين بتعم بزو سووش لنقراج بقستوسي اقلقل قواتش بزو سووش مسلون دسبلون قابتشون جمرنو اهو موج اهلم بيتو غنوتا عندنيا اغزابير مفاتاتن يطلال ولتنيا غابتشاو غير فصمو ميماچ አይደለም يمكرا حيوت مكنياتوم دروني بطام يتواب سو هولو مياقاي نبر اهو نيهن سو كاغباو جمرو فيتي راسو طلشات مسله سو نتي علقا بر ميبال نغر طفا ميلو سو وي سمتاچوال ينسو برال نبر سمتاچوال وي كاغباو والا وردكو ميلو سمتاچوال وي من اندونه تاقالاچو የነሱ በር አልነበረም የነሱ በር አልነበረም አጠገባቸው ያለውን ሰው ወንድ ሁሉ ባል አይደለም በላያት ሴት ቆለች ሴት ሁሉ ሚስት አይደለም ብሏት ይስማል ይስማል አንዳንዱ እንደዚህ ይላል ብቻ እኔ ጊዜ ያለፈ ነው አሁን በጣም ከባድ የሆነ የእድሜ ችግር ውስጥ ከመግባቴ በፊት ብቻ ወንድ ይሁን እንጂ ማንኛውም ይሁን ይምጣ ይላሉ የሚባል ነገር የለም ጆቻችሁን አንሱ ለኔ በሉ ማንኛውም ሰው አይደለም ያለው የኔ የሆነ ሰው አለ ያ ሰው በኢየሱስ ስም ወደኔ ላይ ወደኔ ህይወት ይመጣል አሜን አላላችሁ እግዚአብሔር አምላክ ይባረክ ድንገት ተሳስተሽ የጊዜ ጉዳይ ነው ማምለጥ አለብኝ ብለሽ የማይሆን በር ገብተሽ የመጀመሪያ ቀን ደስ ብሎሽ በጀመርሹ በአመቱ ይጀምርሻል እዚህ ህይወቱስ ከመኖር አለች አንዷ መጣ እዛ ፓስፊክ የሚባል ውቅያኖስ አለ መሃል ላይ ወስደው ቢጥሉኝ ይሻለኝ ነበር አለችኝ አንዷ ምን ነው ላታለሁ ሮንግ ሜሬጅ ነው አለች የገባውበት አሁን ትቼ ልሄድ ስለሆነ
እግዚአብሔር ምን እንደሚለኝ ለሰማን የመጣሁት እግዚአብሔር ምንም አይልሽም አብረሽ ኑሪ ነው የሚልሽ በቃ ምንም ማረግ አይቻልም ቀድሞ ነበር እንጂ ብሏል ተረቱ አይደለም አሁን መጠጣት ብቻ ነው አልተመቸኝም ይወጋኛል ምናምን በጋ ብቻ ከታሰርክ በኋላ በምንም ምክንያት ልታፈርሰው አትችልም ሰምተኛል ሰምተሽኛል መጀመሪያ ግን ያንቺ በር ነው ወይ ያንተ ነው ወይ መንገዱ ትክክል ነው ወይ አጠገብ ያለው ሰው መጀመሪያ አጣራ በሉት የእግዚአብሔር ፍቃድ የሚታወቅበት በሉ ብዙ መንገዶች አሉ ከዚህ ቀን ጀምሮ በሉ መንገዴ ይስተካከላል ጆቻችሁን አንሶ ጆቻችሁን አንሶ ጆቻችሁን አንሶ ስሙኝ እግዚአብሔር አምላክ ከብዙ ነገር ያፋታችኋል ዛሬ መፋታት የሚፈልግ ሰው አለ ጮሆ አሜን ይበል ጮሆና አሜን በሉ አንዴት መጣች እኔ ጋ የእግዚአብሔር ሰው ወዴት እንደሚሄድ አላቅም ተዘረፍኩ አለች ምንድነው የሆንሽው ለስድስት ዓመት እኔና ጓደኛዬ እምናቀው አንድ ሰው ነበር ጓደኛዬ እንትቶ ከኔ ጋራ ጀመራለች እኔም ደስ አለኝ አለች ከጓደኛዬ ጋር በሱ ምክንያት ተጣላዋት አለች መጀመሪያ ማን ያጃላት አዎ ከዛ እኔ ዱባይ አረብ ሀገር ሆኜ እየሰራው ሀያት ቤት እየሰራው ነው ይለኛል አለች እያጠራቀምኩ ስድስተኛው አመት ላይ እንዴት ነው ቤታችን ጥሩ ሆኗል አሁንማ ተዝናንተን ነው የምንኖረው ስድስት አመት ከስድስት በቃ ይበቃሻል አሁን መምጫሽ ደርሷል ምናምን ቢለኛ በዚህ ቀን እምቢ አለኝ አለች በዚህ ቀን ኦኬ ብድግ አልኩና ሽው ብዬ መጣው አለች ስመጣ ሶስት ልጆች በተከታታይ ከሌላ ሴት ወልደዋል አለች ያ ሁሉ ብር ልጆቻችሁን አንሶ ያንቺ በር ስማኝ ያንተ በር እግዚአብሔር አምላክ ዛሬ የሚያሳይህን መርህ እነግራሃለሁ በሩ ዛሬ በኢየሱስ ስም ይከፈታል የተሳሳቱ ነገሮችን አትነኩም አንድ ሰው ጮሆ አሜን ይበል እግዚአብሔር አምላክ ዛሬ መፈታትን ያደርጋል በህይወታችሁ ላይ የተሳሳቱ ነገሮች ይስተካከላሉ አንድ ሰው ጮሆ ዛሬ ይስተካከላል ይበል ሶስት ነገሮችን ነግራችኋለሁ እውነተኛ የሆነውን በር የሚፈልግ ሰው አለ እዚህ ውስጥ ዛሬ 8 ካሉ 8ቱን መዘጋት ካለባችሁ ቆልፈሽ ነው የምትሄጂው አሜን ያው ምን ነው አሜን ማለት አቃታት ኦኬ አንድ አጎደልኩ እሺ 9ኙንም ቆልፈሽ ነው የምትሄጂው ዛሬ 9 በር የለም አንድ በር ነው አንሱ እጆቻችሁን የብዙ ሰው ችግሬ ነው የብዙ ሰው ችግሬ ነው አንዳንድ ሰዎች ከሆነ ሰው ጋር ሆኖ ስልክ ከጮህ አያነሱ ምክንያቱም ያኛ ሁለተኛው ነው የደወለዋ እንኳን እቺን ሌላም አያነሱትም ምን ነው አታነሹም እንዴ ካለ ራሱ ይጨቅጭቁኛል ባክቶ እሱ ሳይለንት እጆቻችሁን አንሶ ይሄ እግዚአብሔር ፍቃድ የሌለበት በዚህና በዚህ የሚያጣድፍሽ በር ዛሬ ጥርቅም አርገን እንዘጋዋለን አንድ ሰው ጮሆ ይዘጋ ይበል አየ በዚህ ነፍስ በውስጠኛው ማንነት የእግዚአብሔርን ቅባት እየፈለግሽ ከእግዚአብሔር ጋር በቅድስና በህይወት በብዙ ጊልቲነስ የጥፋተኝነት መንፈስ በሌለበት ህይወት መኖር እየፈለግ ነገር ግን የሰራሽው ስራ ይዞሻል ወደፊትም አትሄጂም ወደ ኋላም እስታክ አርጋቸዋል ዛሬ እግዚአብሔር አምላክ እግራችሁን በኢየሱስ ክርስቶስም በፍጥነት ካላችሁ በቦታ ያወጣዋል አንድ ሰው ጮሆ አሜን ይበል እግዚአብሔር አምላክ የሚሰራው ስራ አለ አሁን ዛሬ የሚሰራው ስራ አለ አንዳንዶቻችሁ የሚገርም ነው ስሙኝ ህያው እግዚአብሔር ምስክር ነው አሁን ከሶስት ቀን በፊት አንድ ሰው መጣ ወደኔ እህስል የመጀመሪያ ልጅ ወልዳለሁ አለ አራት ወር ይሞላና ይሞታል ኦኬ አጋጣሚ ነው ብለን ተው ነው ሁለተኛው ወለድን አራት ወር ይሞላና ይሞታል ሶስተኛው ወለድን አራት ወር ሞልቶት ከአራት አያልፉም ልጆቹ ይወለዳሉ ይሞታሉ አራተኛው ላይ ሲሆን የሷ ችግር መሆን አለበት ብሎ ትቷት ሄደ የት ብሄድ ጥሩ ነው ከሱ እድሜው ማትመጣጠን ተለቅ ያለች ሴት ምኗን አያቅም እሷ ደግሞ
በድብቅ በጥንቆሎ ዓለም መዳኒት እየሰራች የምትሰጥነች ካኖረ በኋላ ነው ያያት እሷ ጋር ደሞ ፍጥጥ አሁን ወደዛም እንደሄድ ተጠንቀቅትሏል እግሬ ሽባና ማረጋው ትሏለች ይሄ ሁሉ የበር ችግር ነው እጆቻችሁን አንሱ ያው ይሄን ቃል የምትሰሙ ያው እግዚአብሔር ምስክሬ ነው የማይወድቅ ኢንጆይ የምታረጉበት የእግዚአብሔር ፍቃድ ያለበት ህይወት ብቻ ወደ ህይወታችሁ ይመጣል ሌላውን በር አይ ፕሮፌሳይ እንደ እግዚአብሔር ነብይ ዛሬ ዘጋዋለሁ ይዘጋ ካልከኝ ጮህና ይዘጋ በል እግዚአብሔር ሰው ምን ላርጋል እግርህን ሽባ አታደርግም አንተን ጸልይላለሁ ትፈታለህ ያቺ የሚሞትባት ልጅ እሷ ጋር ተመለሰ አለው እግዚአብሔር ይልሃል አልኩ ነገርኩ አለቀሰ ጸለይኩለት ነጻ ወጣ ግን የሚገርመው ልጅቷ ላይ ገና ከማግባቷ በፊት በአባቷ በኩል ያለ ትልቅ የአጋንንት መንፈስ አለ እሱ ነው ልጆችን በአራት ወር ምግብ የሚያረጋቸው ደም ይፈልጋል እለበላይ ነው ያለው መንፈሱ ከሷ ላይ ወጣ በያሁን ሂጅና ባለሽን ጠርተሽ አብራችሁን ሁሉ አብሮ መጡ አሁን አብሮ ለመኖር ምክንያቱም የሆነ ቀበሌ ቤት አለ እዛ ስለሆነ ቤቱን ፈራ ነው ለመኖር አሉ አይ ከፈልጋችሁ ቀይሩ ካለበለዚያ ሂዱና ይሄን አኖይንቲንግ ወተር ቤቱ ላይ እርጩ መኖር ትችላላችሁ እግዚአብሔር እንደዚህ ያድሳል በሩ የተስተካከለ ካልሆነ መከራ ውስጥ ነው የምትገበው ዛሬ ያንተ ያንቺ ያልሆነ በር በናዝሬቱ ጌታ በኢየሱስ ስም እዘጋዋለሁ ዛሬ በዚህ ህይወታችሁን እያስነከሰ ወደፊት የሚወስዳችሁ የጨለማ መንፈስ ያው እግዚአብሔር ምስክሬ ነው ከላያችሁ ላይ ይነሳል እኔ እያንዳንዳችሁ ላይ ዛሬ በአኖይንቲንግ ኦይል መጸለይ ይፈልጋለሁ አቤት አሜን አለ ለማን አንድ ሰው ለእያንዳንዳችሁ እጆቼን አረጋለሁ ዛሬ የእግዚአብሔር በጣም ብዙ ናችሁ ግን ቢሆንም ይሁን ስራ መሰራት አለበት ዛሬ መላቀቅ ፈልጋለሁ የሚል ሰው አለ እዚህ ውስጥ ይሄ ድንብርብር ያለ ህይወት ከላይ ላይ ይነሳ የሚል ሰው አለ እዚህ ውስጥ በኢየሱስ ክርስቶስም ከላያችሁ ላይ ይነሳል ጩሁና አሜን በሉ ትክክለኛው በር እንዴት ይታወቃል ወይም እንዴት እረዳዋለሁ ካላችሁ ሶስት ነገሮች ነግራችሁና ወደ ጸሎት አልፋለሁ አንደኛው ዋንኛው ነገር የትንቢትን ቃል ወይም ምሪት ወይም ትክክለኛ ቦታ መረዳት አለበት ሰው የመጀመሪያው የእግዚአብሔርን የትንቢት ቃል ይዛ ውጣ በሮችሽ ማውቅ ትፈልጋለሽ በሮች እንዲኖሩ ትፈልጋለህ የትንቢትን ቃል ይዛ ትወጣለህ ሁለተኛ ከእግዚአብሔር ምሪት ተቀበል ያንተን በር ማውቅ ትፈልጋለህ ያንቺን በር ማውቅ ትፈልጋለሽ ኦኬ ሁለተኛ ምሪት ተቀበይ ሶስተኛ ቦታውን ስፔሲፊካሊ ያለውን እግዚአብሔር አምላክ የፈቀደውን ቦታ ጊዜ አካባቢ ለይ እነኚህ ሶስቱ ላይ እርግጠኛ ካልሆንክ በሩን የሆነች ቆንጆ የልጅ መጣ በቃ ፊት ስላሳየች ያንተናት ማለት አይደለም ይሆን አንቺ ምትሲው አይነት ባል ይሆነኛል ብለሽ ምትሲው ወንድ ሰው ስለመጣ ያንቺ ነው ማለት አይደለም ዛሬ በጌታ በኢየሱስ ክርስቶስ ስም አይኖቻችሁ ይከፈታል አንድ ሰው ጮሆ ይከፈታል ይበል ዛሬ በሮቼን በሉ እስቲ በደንብ አድርጌ በሉ አውቃቸዋለሁ እለያቸዋለሁ አንድ ሰው ጮሆ እለያቸዋለሁ ይበል አሜን አሜን የመጀመሪያው የትንቢት ቃል መጽሐፍ ቅዱስ ዘፍጥረት ምዕራፍ 24 ቁጥር 7 ላይ አብርሃም ለሎሌው እንዲህ ብሎ ተናገረው ምክንያቱም ለይስሐቅ ሚስትን ያመጣለት ዘንድ ግድ ነበረ
يساق مغبات نبربت زيابر أملاك يساق أن كموسى دوبا فيت أبراهام كمهي دوبا فيت أمين يساق ودزي ودتك أدسي هوت متلالف نبربت إلا مسرات يتناقرونك ألا من ناقرو زفترة تايرات كتر سبات لين دزيلال هدالو ميستن ديامت ألت نقرقن ملك تنغوس يوت عند زيونا كابات بيت كتولد كبات مدر يوت يجنم مدر ست أهلو بلو ينقرنجنا يمال اللين يسماي أملاك اكزابير ارسو ملعكم بفتي سدال كزيام للجي ميستن توس دال This is a prophecy أجاقين أبو راكابا ديام لاندسو أي بروفيساي زاري كابات بيت سوتا إنني زوجي وطا يمرني وطا there is an angel ملاكي متال سو أنتن يمرى يزوجه دال زهدة للجي يرسون أكال يزهل لت متال بيسوس كريستوسم زاري نجارلو لاندسو زاري لاندسو نجارلو يالمنم سهتت የናንተን ነገር ከመካከል ነክሶ የሚያወጣ የእግዚአብሔር መልአክ ከፊታችሁ ከዚህ ቀን ጀምሮ ይወጣል አንድ ሰው አሜን ተቀበል በኢየሱስ ተቀበል አሜን የእግዚአብሔር መልአክ ከፊት ይወጣል ያ መልአክ ስራው አንድ ነው ኤግዛክትሊ ለልጅ ለኢሳቅ የምትሆነዋን ያቺን በእግዚአብሔር ሐሳብ ውስጥ ያለችዋን ሚስት አውጥቶ ይሰጣል Can I prophesy? تنبيت لناغر لانتا زيت أني نوانا رلم زيال لچو زيال آيلاك أمغن يانتاي هونة چوان يراسي هونة چوان بأجوچي يمياس قبا ملعاك كفيتي يوتار لمن آمين على لن يميه لج Can I prophesy? متون دين نش دنا نشوي نگو گرو دزي ميلا سو گرو دزي ميا بطر وين دزي ميا بطر وين دزي ميا بطر يالش ستاوريات كرميم يانچي هونون ከመካከለ አውጥቶ እጅሽ ላይ የሚያስገባ የእግዚአብሔር መልአክ ከፊት ይወጣል ለምን አሜን አይለኝም አንድ ሰው ጮሆ አሜን ይባል ሌላው የሚያረክስ ነው ሌላው ተራ የሚያረግ ነው ሌላው የሚያባልግ ነው ሌላው ሰውነትሽን አንክሊን የሚያረግ ነው ሰው ለዚህ ነው ባልተቀደሰ መኝታ ላይ ሲወጣ ለዛች ደቂቃ ደስ ሊሰኝ ይችላል ከተነሳ በኋላ ስጋው እንደረከሰ ሰውዮ በደንብ ያቃል Uncleanness, church in the head, Berlai, the madras, this size singing, Rasun and the Kusikotral, Agal Glot Kalo, Pulpitun, Agal Glotun, Yifaral, Beta Christian, Edo Kadusan, Magnet, Yifaral, Lasu Relief Yamisato, Alamayuna, Balam Hassab Yamim Maru, Xavier Yamak or Sawes Gassiet, Tanish Desiloan, Kadusan Gassitaga, Urkusatna Misamo, Lemon. تنيتوس ينسار كوسات يزون من نساو يقولوا لنا منو قايد يميارغو بروفيساي يميارغبت بتنبيت منفس يمرراو يسماي قال ود سوال متا سيمراها غن اتركسم نصو اندونش اند تقدس كامل هدو يانتن نغر يانته يهونچون وي يانته يهونون اوتتو اجي لا يمياوطا ملائكه فيتاچو يوطال كان اي بروفيساي بزي على قصاچو انتنا تتو هدا انتنا ناسبيو نبره انتنا كان يغار يهون نبره اهم من يوطنيال بلاچو سوس كان بر زكتاچو يالقصاچو انداندوچاچو مرز تطچي نموت يالاچو لنطلطل يالاچو بادوين قرچال يالاچو بيسوسم اتموتوم كزار يجمرو بيسوسم اي بروفيساي يكزابير ملائك كفيتاچو وتا هي بروفيسي نو بيسوسم بانت زمننا يا زمن قطر لاي بانشي زمننا يا زمنش قطر لاي تناغركوين بروچون زغاو اتاغبي يالون سو يو نيد بروفيسي بلو تنبيت ياسفلغال بلو يانتن هيوت بلوت يانچين هيوت بلو يميمرا يتنبيت قال ياسفلغال على بلا زابلو بيهد كبات بيهد شبات تود قالش امين أبراهام وايزنو بلجو لاي انكفات انديون الفلقب انديني تناغرو انديني هونو الگباو ماندسو همسا قزي الموكرم سبا قزي الموكرم يا باتو چاملاك
ملعكون كفيتي لكاتشوال لانتي هونو للجي مي هونون او تطوي ستحال يانجزي ملكتو چنتال بيسوسم يا ملعك بابرام قالوس بتنبيت منفس يوتاو يكزابر ملعك يسووچن تككلن يا ديستيني يمينا قر يا ملعك كسوچ كوندنا كسيت لجوش غار تككلن يا فصامي غار يمياغناي يا ملعك بيسوسم اي بروفيساي تنبيت ناغرالو وده هيوتاچو دي متا تناغركاي تقبلوا تقبلوا بيسوس امين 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 የእግዚአብሔር አጀንዳ ወይም የእግዚአብሔር ፕላን ካልገባችሁ ቅዠታም ሰው ነው የምትሆኑት ፍትወት በላያችሁ ላይ እንደ ውሃ የተቸለሰባችሁ የሚያሳዝኑ የሚያሳዝኑ አሁን እዚህ መናገር ማልችላቸው ከፍትወት ምኞት የተነሳ ከእቃ ጋር የሚተኙ ራሳቸውን በራሳቸው ማስተር ቤት የሚያደርጉ ብዙ ለርክሱ ዓለም የተጋለጡ ሲንግሎችን አውቃለሁ በነገራችን ላይ የማስተር ቤቲንግ ስፒሪት በደንብ አይቼው አውቃለሁ ከብዙ ሰዎች ላይ አስወጥቻለሁ ስራው ምንድነው የሚያረጋው አንደኛ አንተ ኢን ኤፈርት ማለት ምርታማ የሆነው ማንነት ዜሮ ነው የሚያስገባው በራሳቸውም በራሳቸው ፎርኑኬት የሚያረጉ ሰዎች ዜሮ ናቸው ማይንዳቸው ሻርፕ ነው ግን ከዛ ፉዞ ነው የሚሆነው ፉዞ አቢሊቲያቸው ነው የሚቀንሰው ማስተር ቤቲንግ አደገኛ ስፒሪት ነው መንፈስ ነው በነገራችን ላይ ላንተ መንገር ግዴታ ነው ምክንያቱም ሰይጣን ቤተኛው መሪ እንደሚያሽከረክር አላቀም ነገር ግን አንድ ሰው በኢየሱስም ከዚህ ስራት ይፈታል ሁለተኛ ካገባ በኋላ የማስተር ቤቲንግ ልምምድ ያለበት ሰው አንድ ነገር ነግራቸዋለሁ ከትዳሩ ጋር መቀጠል አይችልም ውሃ ነው የሚሆነበት ከትዳሩ ጋር ያለ ማንኛውም ትራክቦ የመኝታ ነገር ዜሮ ነው የሚገባው መንፈሱ ነው ይሄን አታክ የሚያደርገው ዛሬ ከላያችሁ ላይ የሚሰበር ብዙ ነገር አለ አንድ ሰው አሜን አረ አንድ ሰው ጮህ አሜን ይበል እግዚአብሔር አምላክ እየሰራችሁ አያለሁ አሜን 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 አንድ ወንድም መጣ ይሄም ፕራይቬት አገልግሎት በጣም ብዙ ሰዎች ብዙ ችግር አላቸው ይሄ ሰው አገልጋይ ነኛል ፓስተር ነኛል አቅጣጫውን አልነግራችሁም ከየት ሀገር እንደመጣ ግን በቀን 3 ጊዜ ማስተር ቤት አረጋለሁ ሚስቴን ሁለት ልጆችን አሁን ተቋቸው ተፋቱ መጨረሻለ ተፋታ ሁለት ልጆች አሉ ተፋታ አሁንም ግን እያገለገለ ነው ስሙኝ በደንብ አሁን ምን ይያለ ነው እያገለገልኩ ነው ፕሮግራም ይሰጡኛል የኔ ቤተክርስቲያን አጣቀም ግን ፓስተር ነው ትልቅ ቤተክርስቲያን ውስጥ አገለግላለሁ የማስተር ቤቲንግ ችግር አለብኝ እዚ ካልተፈታው የትም አልፈታም ብዬ ዛሬ መጣው የታሰረው እሱ ቀድሞ ነው ሲንግል በነበረበት ጊዜ የነበረው ለመምድ ቀጥ ብሎ መጥቶ መጀመሪያ ቤቱን ነው ያፈረሰው ከዛ አገልግሎቱን ፌክ አረጋው እናንተ ሲንግሎች በሰይጣን ዓላማ ውስጥ ገብታችኋል ይሄንን ካልተረዳችሁ አታመልጡ ዛሬ ግን እግዚአብሔር አምላክ በሚነግራችሁ ሰማያዊ መርህ ታመልጣላችሁ አሜን አንድ ሰው ጮህ አመልጣለሁ ይባል አሜን የምትዘሯቸው የምታረጓቸው ነገር ሁሉ ነገ መህልቅ ነው ቀባ አድርጎ ነው የሚይዘው ይሄ ሰው can you believe አጋንንት ከላዩ ላይ ወጣ እጁን እንደዚህ ጠመዘዘው መጀመሪያ ማስተር ቤት የሚያረግበትን ለሐጭ አገልግሏል ባለፈው እንኳን እንዴ ነው እሁድ ስለው እሁድ አገልግያለሁ ባለፈው ቤተክርስቲያን አጣቀም አንድ አንድ ሰው በማን እንደሚገለገል እንኳን አያውቅም አሜን ይላል ያልተፈታ ሰው አይፈታም አሜን አላለም ይዋ አሜን ነፃ ያልወጣ ነፃ ያወጣም አሜን ያልተፈወሰ አይፈውስም አሜን ያልተሰበረለት አይሰብርም አሜን አሜን አይኑ ያልተከፈተ የሰው አይን አይከፍትም አንድ ሰው ጮህ አሜን ይበል ባካችሁ እኔ ህያው እግዚአብሔር ምስክሬ ነው እኔ ይሄ ፕሮግራም አለመደረግ ይችላል ነገ እሁድ አለ ህዝቡ ይመጣል እና መልካልን ሊያያል እኔ ላይ የሚጨምረው ነገር የለም
እናንተ ያንዳንዳችሁ ከፍላችሁ አይደለም እዚህ መጣችሁት እኔ ላይ የሚጨምረው ነገር የለም እናንተን ግን ቆሜ አብ ያለኝን ነገር እናገራለሁ በህይወት ታመልጣላችሁ አሜን ግን አላለም አንድ ሰው አያ አባትህ ወፍ ዘራሽ ጌታ ኢየሱስ ክርስቶስ እረኛ እንደሌላቸው በጎች በተራራ ላይ ተበትኖ አየሁ አለ በዚያም ጸለየ ይላል የእግዚአብሔር ቃል የተበተነውን ይሄ መሪ ያጣውን መረን የሆነውን ዝም ብሎ ሰይጣን እንደፈለገ የሚያጠቅሰውን ያላገቡ ለቤተ ክርስቲያን በረከት ተስፋ ናቸው ለጀነሬሽን ተስፋ ናቸው እነኚህን ሰዎች ሂድና እንዲህ አርገ ሰብስብና ይሄን ነገራቸው ብሎ ይመጣቻለሁ እድለኛ ነሽ አሜን ቢያንስ ዛሬ ሰምተሻል እድለኛ ነሽ አሜን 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 አዎ የእግዚአብሔር ቃል በቃሉ ውሃ ታጠባችሁ ይላል የምትሰሙት ቃል እያጠባችሁ ነው አሜን እያጸዳችሁ ነው አሜን እየፈወሳችሁ ነው አሜን እጆቻችሁን አንሱ ጌታ ሆይ በሉ ዛሬ በህይወቴ ላይ ካለ ማንኛውም ያጋንን ስራ የጨለማ ስራ የርኩሰት ስራ እግዚአብሔር ማይከብርበት ስራ ነፃ አውጣይ ኢየሱስ ይባረክ አይ ፕሮፌሳይ ትንቢት እናገራለሁ እህቴ ላንቺ አይ ፕሮፌሳይ ወንድሜ ትንቢት እናገራለሁ ሳትረክስ ሳትጨማለቅ የሰይጣን ሌጋል ግራውንድ ወይም ህጋዊ መቆሚያ ሳትሆን እግዚአብሔር መልአኩን በፊትሽ ይልካል እግዚአብሔር መልአኩን በፊትህ ይልካል ያንተ የሆነውን ያንቺ የሆነችውን ከመካከል አውጥቶ በኢየሱስ ስም 2015 ሳይልቅ እጅ ላይ ያስገባል እጅ ላይ ያስገባል በኢየሱስ ስም ምልክት ከዚህ በኋላ የአንሆሊ ላይፍ የርኩሰት ግብዣ የሚያቀርብልሽ ያንቺ ባል አይደለም በቃ ፌል አርጓል በፍሬንች ኦቮ አብለሽ ቻው ነው ማለት ያለብሽ ባይ ባይ ምክንያቱም አይ ኖ እንዴ እንገባ ምክንያቱም እግዚአብሔር አምላክ ያንተ ከሆነችው ዋጋ እንኳን ሆሊ ማትሪሞኒ ቅዱስ ጋብቻ ሳይፈጸም ኪዳን በመካከላችሁ ሳይኖር በርኩሰት ቀድመው ከሆነ በልጅ ላይ ከርስ ታመጣለ ስለዚህ እግዚአብሔር አምላክ ዛሬ ይገርዛችኋል አሜን አትሉ ለምን አሜን አይልኝም አንድ ሰው እዚህ እጆቻችሁን አንሶ አባቶ በኢየሱስ ስም እነኚህ እጆች ይቀቡ መሃል አናታችሁ ላይ አርጉና ጌታ ሆይ በሉ ከዚህ በኋላ በፍጹም እኔ በፍጹም በሉ እኔ እርኩስዮት መኖር አልፈልግም ሰይጣን ካዘጋጀው ከዚህ ህይወት ነፃ አውጣኝ ነፃ አውጣኝ ነፃ አውጣኝ ነፃ አውጣኝ ነፃ አውጣኝ በኢየሱስ ስም ነፃ ትወጣላችሁ አውጡ ዘፍጥረት 24 ግለጡት መጽሐፉን ዘፍጥረት 24 ቢያንስ የእግዚአብሔር ልጅ መሆንሽ በጥሩ ፎቶ እንኳን መታየት አለበት አሜን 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 ግለጡት ይሄ መጽሐፍ ግለጡት ሃርድ ኮፒው እንደዚህ ግለጡት ማጃቪያ ሶፕራዲያ ዘፍጥረት 24 ስለዚህ ትክክለኛ በር ወደ ህይወትሽ እንዲመጣ ምን ያስፈልጋል የትንቢት ቃል ያስፈልጋል ከፊትሽ የሚወጣ ሁልጊዜ መንገድን የሚያስተካክል እንዳትስት የሚያረገ አቅጣጫ የሚያስይዝ የትንቢት ቃል መንፈሳዊ አባት በላይ ላይ የሚያውጅ ያስፈልጋል አሁን እኔና አንተ አብረን አንኖርም እኔና አንቺ አብረን አንኖርም አንቺ ወደ ቤትሽ ነው የምትሄጂው ግን አሁን የተናገርኩት ፕሮፌሲ መልአኩን ከፊትሽ ነው የሚያረጋው ከፊትሽ መልአክ ያረጋል የማይሆኑ ቀጠሮችን እያጠፋ እየሰረዘ አንቺን ወደሚፈልገው ግባት ያደርስሻል ያደርሳል ለምን ካልከኝ አይ ፕሮፌሳይ እግዚአብሔር መልአኩን ከፊት ይልካል ትንቢት እናገራለሁ you need to have someone who prophesy to your life ላንተ ህይወት ፕሮፌሳይ የሚያረግ የእግዚአብሔር ነገር ያለበት ሰው ያስፈልግሻል ሰው ባዶ ሆኖ ለዚህ ነው የወደድኩትን በዚህኛው ይመስለኛል ሳስበው ብሎ የተጀመረ ነገር ልንገርሽ ብዙ ነገር አንዱ
አገባሻለሁ ብሏት አሜሪካዊ ነው ጥቁር አሜሪካዊ መጥቶ ሰርግ አረገ እልል አልኳለች 12 አመት ዘጋት የህይወቴ ጣቢያ ጠፋብኛለች ከዛ ዚህ መጣች አይ ፕሮፌሰር አይ ዛሬ እንዳልኩ እግዚአብሔር መልአኩን ከፊት ይሽልካል ይደውላል መደወል ብቻ አይደለም የሚያስፈልገውን በጀት ይልካል መልአክ ብቻ አይደለም አንቺ ራስሽ ትሄጃለሽ አልኩ አሜን አለች አለቀሰች አለች በሶስት ወር ከ15 ቀን ድጋሜ መጣዋለች ደወለ ፕሮሰስ አረገ የመጀመሪያውን ወረቀት ወደኔ ላከ አሁን በኤምባሲ እየጠበቅኩ ነው አለች እግዚአብሔር አምላክ መልአኩን ሲልክ ያንቺ ሆነው ነገር አንቺ ተኝተሽ ሁሉ የማይተኛ አምላክ ይልካል አንቺ ተኝተ አንተ ተኝተ ሁሉ የማይተኛው አምላክ ስላንተ ስራ ይሰራል ዛሬ ተናግሬያለሁ እጆቻችሁን አንሶ በኢየሱስ ስም በሉ በህይወቴ አልስትም ሮንግ የሆነ ግንኙነት አላረገም የተሳሳተ ነገር በህይወቴ ላይ አይገጥመኝም ምክንያቱም ዛሬ ከሰማይ ቃል ሰምቻለሁ የትንቢት ቃል አለኝ እግዚአብሔር መልአኩን ከፊቴ ልኳል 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 እኔ በዚህ ቃል የሚታመን ሰው አሜን ይበል ልኳል አልስድም በሉ ጮና ሁለተኛው ከትንቢት ቃል ሁለተኛው የተከፈተ በር ወይም ያንቺ መሆኑን ወይም የተከፈተ በር ለማግኘት እዛ በር ጋር ለመድረስ ምሪት ዳይሬክሽን ያስፈልግሻል እስኪ ምሪት በሉ እዚሁ ቃል ዘፍጥረት ምዕራፍ 24 ቁጥር 3 ላይ እጅህን ከጭኔ በታች አድርግ እኔም አብሬ ከምኖራቸው ከከነአን ሴቶች ልጆች ለልጄ ሚስት እንዳትወስድለት በምድር አምላክ በእግዚአብሔር አምልሃለሁ አለው ይላል ከማ ከከነአን ስሙኝ ከነአናውያኖች እና አሁን ከዚህ በኋላ ምነግራችሁ አምስት ነገዶች አሉ አደገኛ ጣዖት ያላቸው መንፈስ ዓለም ላይ እግዚአብሔር የተጸየፋቸው ለጋብቻ የማይሆኑ specific areas አሉ። እነኛን ካለያችሁ የምትገቡት ልክ እንደዛ ሰውዬ ቤት የሆነ መዳኒት ሰሪ ቤት ዘርማንዘሩ ሙታን መንፈስ የሚጠራ ቤት የቱ ጋር እንደምትወድቅ አጣቀም። ዛሬ እግዚአብሔር አምላክ ምሪት ይሰጣል። አሜን። አንድ ሰው ጮሆ እቀበላለሁ ይባል። አብርሃም በሚገርም ሁኔታ ሚስት መውሰድ የሌለበትን ቦታ በመሪት ነግሮታል ስሙኝ የቅዱሳን ልጆች ሰሰማ እህቶችን ለጋብቻ አይጠይቁም አሉ ወንዶቹ አሉ ግን ጥያቄ ያላቸው አመልክ አለ ብለው ወደ ቤት ይሄዳሉ ዞር ብሎም አያዩም ግን ጋብቻ ያላቸውማ ከዛ እህቶች ቢቸግራቸው ውጭ ያሉ እንደዚህ ሲያዩ አንድ ሞጭላፋ እንዴት ነው ደና ነው አኔ ፔንቴንስ ቲው ችግር የለም ሁኚ እኔም ነገ መጣለሁ ብሎ አፉ አርጓታል ከዛ ቸርች ትቀራለች ከዛ ወንድሞች እህቶች ያስጠሏታል ከዛ ቤተሰብ ጋር ጓደኞቿ ጋር ቸርች ስትጠይቅ አአ አለማያ አታገብም ሲለ ኦኦ በዚህ ቀርቶ በዚህኛው ብታርዱኝ ይሄ ልጅ ካልሆነ ሌላ ሰው አላገባም ትላለች ሰይጣን እንደዚህ ወርወር አድርጎ ያጠመዳቸዋል እዚሁስ ካላችሁ ዛሬ መረረም ፈለክሽም አልፈለክሽም ዛሬ ሕያው እግዚአብሔር ምስክር ነው ትበጥሻለሽ እግዚአብሔርን ይዘህ እግዚአብሔርን ይዘሽ ከከናያን በፍጹም እግዚአብሔር ለህይወት አጋር አይሰጥም
ስለዚህ የሚመጣው ሰው ማን እንደሆነ መለየት አለበት አሜን ነው እግዚአብሔር ስፔሲፊካሊ አስቀምጧል በነገራችን ላይ ሰለሞን የወደቀበትና ሰለሞን የከሰረበት ኃጢያት ሰለሞን ጣዖት መጨረሻ ላይ አምልኮ ነው የሞተው ይሄንን ብዙ ሰው አይናገርም የሰለሞንን ጥበብ በመናገር ነው ብዙ ጊዜ አገልጋዮች ወይም ስንሰብካችሁ ወይም ስንናገር የምትሰሙት ሰለሞን ግን በመጨረሻ ከስሮ የሞተ ሰው ነው ምክንያቱም አሁን እንደምነግራችሁ በመሪት የሚኖር አይደለም መሪትም አይቀበልም የእግዚአብሔር ቃል ሲናገር በአንደኛ ነገስት ምዕራፍ 11 ላይ እንደዚህ ይላል ስሙኝ በደንብ አንደኛ ነገስት ምዕራፍ 11 ከቁጥር 1 ጀምሮ ንጉሱም ሰለሞን ከፈርዖን ልጅ ሌላ በሞአባውያን በአሞናውያን በኤዶማውያን በሱዶውያንና በኬጥያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል መነደፍ አለ ማለት ነው ዝም ብሎ ስሙኝ ዝም ብላችሁ ተነደፈ ይላል የታላቅ ሰው ከዛስ እግዚአብሔር የእስራኤልን ልጆች አምልኮቶቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ ነርሱ አትግቡ ነርሱ ወደ እናንተ አይግቡ ካላቸው አህዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ ይላል ነኝን አምስት ህዝቦች ምን አይነት አማልክት እንዳላቸው ሲዘረዝር ለነርሱም በወይዛዝር የሆኑ 700 ሚስቶች 300 ቁባቶች ነበሩት ሚስቶቹም ልቡን አዘነበሉት ሰለሞንም ሲሸበግል ሚስቶቹን ልጆቹን አማልክት ይከተሉ ዘንድ ልቡን አዘነበሉት ያባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም ሰለሞን የሲዲያውያንን አምላክ አስታሮትን የአሞናውያንን አምላክ እርኩሰት ሜልኮምን ተከተለ ሰለሞንም በእግዚአብሔር ፊት ክፉ ነገር አደረገ እንዳባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም ዝቅ ብላችሁ ስታነቡ ለነሱ መስዋዕት ሰውቶ ለጣዖቶቹ መስዋዕት ሰውቶ ነው የሞተው ጂናቸው ሲጠና ዓለማቸው ሲጠና በርኩሰት ዓለም ውስጥ የሚኖሩ ሰዎች ናቸው ስለዚህ ነው በበጉደም የተዋጀ የእግዚአብሔር ልጅ ኢየሱስ ክርስቶስን ያወቀ በርሱም ተዋጅቶ ወደ ክርስቶስ ኢየሱስ መንግስት የፈለሰ የዳነ የመጀመሪያ ክራይቴሪያ ነው this is the guidance ምሪት ነው እየሰማሽ ነው እየሰማህ ነው እየሰማህ ነው የሚገርመው ነገር መጽሐፉ የሚናገራል ሰለሞን አብራው ካለችው ከሚስቱ በላይ በነኛ አምስት አህዛብ አማልክትን በሚያመልኩ ሴቶች ፍቅር ተነደፈን የሚለው ፖይዝን ናቸው በነገራችን ላይ ሰይጣን ኦሪጂኔት አርጎ ክሬት አርጎ የሚያዘጋጅልሽ አንድ በርኩሰት ውስጥ ያለ ዓለማዊ ወንድ አለ ለሴቶቹ ሰይጣን የሚያዘጋጅልህ በዚህ ኃይል የምትነድፍ አንድ የማታምን ሴት አለች በበጉደም ያልተዋጀች አርማዊ ወይም ያልተገረዘች እነኚህ ጋብቻ ብቻ አይደለም ያረጉት ላይፍን ሙሉ ለሙሉ ዲስቶርት ያረጉታል ያጠፉታል የሰለሞን ላይፍ የጠፋው በዚህ ነው ሰለሞን እግዚአብሔር በመድር ካሉ ታላላቅ ሰዎች በላይ በጥበብ መንፈስ የባረከው በሀብቱ ወደር የሌለው ቢሊየነር ተብሎ እንኳን ሊጻፍ የማይችል ሀብት የሰጠው ጥበብ የሰጠው እግዚአብሔር ከርሱ ጋር የነበረ ምድር ሁሉ የምድር ነገስታቶች ሁሉ ከጥበቡ ለመስማት ከሰለሞን አፍ የሚወጣውን ቃል ለመስማት ወደሱ የሚመጡ ሰዎች ያሉ በምድር የከበረ እግዚአብሔር ያከበረው ያ ሰው በእነኚህ አምስት አህዛብ ፍቅር ምን አለ ይላል ተነደፈ ይላል ተራራ ላይ ወጥቶ ለነሱ ሰውቶላቸው ነው የሞተው ጣዖት አምልኮ ነው የሞተው አጠገብ ያለውን ሰው ከማጋነ መታወራው በሉ ማን ነው መጥቶ የሚጠይቅህ በሉ እስቲ ማን ነው ይሄንን የጋብቻ ጥያቄ ወደ አንተ የሚያቀርበው በሉ እስቲ በመጀመሪያ ገና መጥቶ እንዲያነሳው ሲያወራሽ ወድቋል ገና የመጀመሪያ ቀን
እየሰማነው ወይ? ወንድሞች እየሰማችሁ ነው ወይ? እህቶች እየሰማችሁ ነው ወይ? የመጀመሪያ ጥያቄው ገና ሲመጣ ፌል ያረገ ሰው ማለት ይሄ ኮኔክሽን ያለው ሰው ስሙኝ። እነኚህ አይነት ሰዎች ወደ ህይወታችሁ ላይፍ ሜት የህይወት አጋር ሆነው ሲመጡ ይዘዋቸው የሚመጡት ብዙ ትብታብና ኮተታል። ምክንያቱም ሰይጣን ወደ ወደደው የሚያደርጋቸው ሰዎች ናቸው። አንተና አንቺ ህይወት ውስጥ ሲገቡ ይዘው የመጡትን እርም ሁሉ አንተ ጋብቻዬ ብለህ ያልከው መሃል ላይ ነው የሚያፈርቁት። ከዛ ጊዜ ጀምሮ አንተ የጀመርከው ያግኙነት ፖይዝን አርጎ ነድፎ ወይም ነድፎሽ በዘመንሽ ሁሉ በለቅሶ ጌታን አንዳንዶቹ ተተዋል። እነቱ ሸት አንዳንዶቹ ሊትራሊ ወደ ቀድሞ ስማልጠራም የመዳንን እውነት ይረሱ በግድም ይሁን በውድ መንገዳቸውን ያሳቷቸዋል። እነት ነው የመጀመሪያ ታርጌቱ ከእንደዚህ አይነት ህይወት ጋር ሲጀምር ሰለሞንን እንዳደረጉት መንገድ ማሳት ነው። ሰለሞን ለጣዖት ሰገደ ይላል። ይሄን እግዚአብሔር ያወቀ ያወክሽ ትክጃለሽ ያወክሽ። ምክንያቱስ እግዚአብሔር ነው ያለው ነው። ስለዚህ አብርሃም እንደዚህ አለ ከከነአናውያን ከአህዛብ መካከል ሚስት ለእናንተ እንዳትወስዱ ሜሪጅ በእናንተ መካከል እንዳይሆን። አሜን አለ አንድ ሰው። ጆቻችሁን አንሱ አሜን በሉ። ሶስተኛውን ተናግሬ ጨርሳለሁ። ሶስተኛው ቦታ ለዩ አካባቢ ለዩ። እናንተ አላችሁበት ዓለም የተቀደሰ እግዚአብሔር የለየው ዓለም ነው የተባረከ ዓለም ነው። እግዚአብሔር ቃል በመጽሐፍ ላይ ሲናገር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው ይላል። ጆቻችሁን አንሱ። አማኞች አላችሁ እዚህ? እስቲ አማኞች እጃችሁን አሳዩኝ። አማኞች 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 እኔ በሉስቲ አማኝ ነኝ። ስለዚህ በህይወት ተሰስር ከማያምን ጋር ምንም ግንኙነት የለኝም። ሁለተኛ ቆሮንቶስ 6 ሚለው ይሄን ስሙኝ። ወደፊት ልጆቻችሁን መመለሳት ይችላሉ። እግዚአብሔር በመረ ደረጃ የተናገረው እውነት ነው። አሜን። ቦታ አለ ይበሉት እስቲ። ያንተ ቦታ በሉ ያንቺ ቦታ የሚያምኑ ዓለሞች ነው በሉ እስቲ። የአማኝ ዓለም ነው በሉ እስኪ ጮሁና የአማኝ ዓለም ነው በሉ። ዘፍጥረት ምዕራፍ 24 ቁጥር 3 እና 4 አብርሃም ከተናገረው ቃል እጄን ከጭኔ በታች አድርግ እኔም አብሬ ከመኖራቸው ከከናን ልጆች ሴቶች ልጆች ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምላሃለሁ አለውና ቁጥር 4 ላይ ስሙኝ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ ለልጄ ለይስሐቅም ሚስትን ትወስድለታለህ። አገሬ የሚለው አክቹአሊ አብርሃም ስለ አገሩ ተናገረ። ወዳጄ የሚለው አብርሃም በፊቱ ስለነበሩት ህዝቦች ተናገረ። ነገር ግን ይሄ ስፒሪቹዋል ሲግኒፊካንስ ወይም ስፒሪቹዋሊ በመንፈስ ዓለም የሚያሳየው እውነት አለ። ያንተ አገሬት ነው። እስቲ አማኙ ዓለም በሉ እስቲ። ያንቺ አገሬት ነው። አሜን። አገርህ እኮ በሰማይ ነው። እውነት ነው። በአዲስ ኪዳን በብሉይ ኪዳን የነበረው አይነት አይደለም። አዲስ ኪዳን አዲስ ኪዳን ያንተ ዓለም ሰማይ ነው። ያንቺ ዓለም የአማኙ ማህበረሰብ ነው። ከነኛ መካከል ሚስትን እንድትወስድ ዛሬ እናገራለሁ አለ ማ አብርሃም። እዚህ ውስጥ እግዚአብሔር ዓለም ውስጥ ከሌሉ ሰዎች ጋራ ጫወታ ይጀምራችሁ ጓደኝነት ይጀምራችሁ። አንድ ምትገርመኝ ልጅ ነበረች። ዚኛ ቤተክርስቲያን መጣለች። ስራ አላት። እንዴት አይነት መንፈሳዊ ነገር ያላት ሴት መሰለቻችሁ። ከትንሿ የቻፕል ጀምሮ ከኛ ጋር የነበረች ልጅ ነች። አንድ ጊዜ መጣች። በጣም ያለቀሰች ነብይ መውጣት አቃተኝ
ምንድነው ችግሩ? ስራ ቦታ ላይ ያለ በጣም እምወደው አንድ ሰው አለ። ይሄ ሰው ዓለማዊ ነው። ልክ እንዳለው እንኳን ቃልለው ከሱ ጋር ገር መለያየት አልችልም። እና ቢቻል بنጋባ بتفقدልን በጣም ከባድ መስመር ተሰስ ነው ይሄ። እኛ እንደ ቤተክርስቲያንም እንደ እግዚአብሔር ቃል አናጋባም። መፍትሄ ግን አንድ ነገር ሰጥሻለሁ። ምንድነው አለች? መለያየት አለባችሁ። አልችልም ማለች። አገልግሎት ማገልገል አቃታት። ተነድፋ ነው። ሰው ሲነደፍ አያችሁ? ሰለሞን እኮ መመለስ ይችል ነበር። እነቱ ሸት ያ የጠበብ ዓለም አይናፍቀውም እንዴ? እግዚአብሔር የሳበው ነገር አይናፍቀውም እንዴ? የተሰጠው ኃላፊነት አይናፍቀውም እንዴ? አልቻለም። አይኑ ያየ እግዚአብሔር አምላክ ነው ባለበት ምድር ላይ ጣዖት በተራራ ላይ ለነሱ እጣናጥኖ ሰውቶ ነው ሄደው። አትችልም፣ ተወግተሃል። አየሽ፣ ለዚህ ነው ከገባሽ መውጣት አትችይም። ላግባው ወይም ከጌታ ቤት ልቀር ነው የምትዩ። አየ ከገባ አትችልም። ተነደፍክ ማለት ነው። መነደፍ ነው። በነገራችን ላይ መጀመር ሌላ ነገር ነው። መነደፍ ላይ ከደረሳችሁ አታቆሙ። ሰማይ ዝቅ ምድር ዝቅ ቢገለባበት አታቆሙ። ለናንተ ወድቃችሁ አፈር ውስጥ እስክትገቡ ድረስ ህይወታችሁ ምስቀልቅል ብሎ ካላያችሁ አታምኑ። መጀመሪያ ሳትነደፉ መንገዳችሁን ለዩ ይያልኩ ነው። አሜን። ምን ትላል? ትነደፋለ። ከባድ ነዳፍ ያሉ በነሱ ላይ የሚሰራ የተቀባ ምላስ ያለው የጨለማ መንፈስ አለ። ነዳፊ ነው። ማንም ሁን ማን አገልጋይ ነኝ ሰዓት አወርዳለሁ ፕሮግራም እንደዚህ ነው ሰውጣ ምን የሚል ሰው ሁሉ ዚፕ ያረጋል ከዛ በኋላ። ምክንያቱም ከሰለሞን በላይ የእግዚአብሔር ነገር የተገለጠበት እሱ ራሱ ምን አለ ይላል? ተነደፈ ነው የሚለው። እስቲ አሁን አንድ ነገር አስቡ። አሁን አንቺ በጌታ ነሽ አይደል? አሁን ሂጂና አንቺ እዛ አዶ ኮብሬ እዛ ሞሚና ጋ እጣን ጠኝ ብትባይ ታረጋለሽ? አላደርግም። ሞሚና ጋ ምሉ አሉ እዛ ህዝብ ተሰልፎ ምናምንና እዛ ሄደሽ ኢየሱስን ታቀያለሽ አይደል? እዛ ሄደሽ አሁን እዛ ሄደሽ ቡና አፊ ካድሚ ብትባይ ታረጋለሽ? አላደርግም። አሁን እናንተም እንደዚህ ነው አረም ትሉት? ከዚህ የተለየ ሐሳብ አለ? ግን እንደዚህ አይነት ማይንድ ያለው ሰው አላርግም አለች አይደል? ኦልሞስት ልክ እንደ ሰለሞን ማለት ከእግዚአብሔር ጋር የሚያወራ ያ ሰው ግን ይሄን ቃል ክዶ አድርጎ ነው የሞተው። ለምን ካላችሁ ተነድፎ ነው። ተነደፈ ይላል። ስትነደፊ እንዴ ነው የምትሆኙ? ስለዚህ ላንቺ ያለኝ ምክር አለ፣ ከነኚህ ሰዎች ተጠንቀቂ። አሜን ትያለሽ? አሁን አላረግም እንደማታረው እርግጠኛ ናችሁ አይደል? ግን የሚገርመው ከተነደፋችሁ ግን ታረጋላችሁ። አጠገባችሁ ያለውን ሰው እንዳትነደፍ በለው። ንገራት ግድ የለም እንዳትነደፍ ይበለው። ወንድሜ እንዳትነደፍ፣ እህቴ እንዳትነደፊ፣ ንገሪያት ከተነደፍሽ በለው። አላረግም ያልሽውን ታረጋለሽ። አይመጣም። ራሱ ጥርሱም ራሱ አይመጣም። አይገናኝም እኮ እግዚአብሔርን አቃሉ። ለክርስቶስ ፍቅር የነበረው ሰው አዶኮብሬ ቤት ሄዶ የካዳሚ ቡና ማፍላት አይቻልም እኮ፣ አይሆንም እኮ። ግን ከተነደፍሽ ግን ታረጋለሽ። ስለዚህ እንዳትነደፊ። እየሰማችሁ ነው? ግዴላችሁም ለአንድ ለአራት ሰው ለአምስት ሰው ለስድስት ሰው ለሰባት ሰው እንዳትነደፍ ብቻ ተጠንቀቅ በለው። ንገሪ መነደፍ የሚባል ነገር አለ። ኢየሱስ ይባረክ። በኢየሱስ ስም የተነደፋችሁ ዛሬ ካላችሁ ነጻ ትወጣላችሁ። አሁን እዚህ ቁጭ ብላችሁ እየተናገርኩ ልክ እንዳልሆነ እንደ መስታወት ገብቷችኋል፣ ፍንትው ብሎ ገብቷችኋል። ልክ አይደለም ትላላችሁ፣ ግን ሐሳብ ይዛችኋል። አሁን እንዴት ነው ማቆመው ሚል ሰው አለ እዚህ ውስጥ። እንዴት ነው አሁን እስቲ እንደው እስቲ ስልኬን ነው የምሰብረው፣ ሲሙን ነው የምሰብረው፣ አድራሻ ነው የምቀይረው፣ ቤት እያንኳኳ ሁሉ እየመጣ ነው አይደል? እየመጣ ነው። እንዴት ነሽ ይላል። የሚሸኘኝ እሱ ነው፣ ማታ የሚያደርሰኝ እሱ ነው። አሁን እንዴት ነው? ዛሬ ትፈቻለሽ። አሜን። ሩቄ እጅ አለው። እንዴት ይሻለኛል? ዛሬ ትፈታላችሁ። ሐሳብ ያዝ። አሁን ከዚህ ወጥቼ ገና አሁን እንግዲህ ራሱ አሁን ገና ስልኬን ስከፍተው ይጮሃል። የሚጮሆ ደግሞ የሱ ነው። ሄሎ
يتنبرش ليلينو من الشالين لسبروي كفلك سبرو أني علىكم بتشاغن أتندفيم كذي بوالا أمين على العالم عندسو أتندفيم كذي بوالا عندسو أوه على الندفيم يبان من ندف كبارنو أنقال سينجلوش لبالة داروش ما تغني عنه سلامونكم يستنبرو كسؤال إلى أنا ميلو من ندف ما يبدأ يهال نصرة ما يسره عون سلامون يا موسى إن هجت أفتوتره أينو يا يا عندشي سوسمتو ميست عندشي كوبات أرجع تبقى أبدونه جراش أبدا أرى إيه أبدتنه سلامون كور أبدا سوسمتو على الرساتو ميستو تشون كوباتو تشون عندشي سوسمتو سيد قارا بقى ليلت منونو تندفونو جبوسو إلا مزيوست علي من ندف كبارنو هتين ستيك أتالاتو بفصوم الكادم مالك بسوم الدين برميلو إخبرني أقوال إن دنيا أقوال نادل مسوم إخبرني دم سمتو إخبر جاي أورا كافو تباب يود أنا بير دي مزرك الرك تباب يسون تباب لما سمعت سينجل إندي تراسو وشارو نجستات وش يتو بيان نجست يسابع نجست أمره تبابو لما سمعت سوى دسوي هاد نبر إن ميالو حيالو سو تندفونو يأبد سرايس الرو شي سوس ما تواد رساتو انقوال لسنجل لاغبان ما يملس منفسو كبارنو يندفالو جو چاچو نانسو اني اي پروفيساي زاري هنك عالب متسمو او ما كاتيا بور راليا بات ام بزو سواش ناچو كان اي پروفيساي تنبيت للناغر بيسوس كريستوس بزمن مكاكل يكزيابر ملعق كفيتاتشو هتان بفصوم بزي حزب وين بمايام نوس وچي يميسراو منفس ايند فاچو عند سوچ اوه ايند فن يميبال ماتو غنا لياو راسيل عفون اكزيابر يزاقو الراس دودانو ميارو امين ميلسو امين يبال هيوتين هيوتشين كمتاجي دودام ميارك منفس بيسوس كريستوس مزاري بلاي ولا يمت أزن أنشنك أبالو أنتنك أبالو تقبلتشو سيك أبالو بي زياريك أبانيال بي زاري ستك أبو كلاي أشلي ميودك أو يودك مي متاو يمتال مي قلبتو يقلبتال مي نساو ينسال يمي بارو يبارال بيسوس مي يتندفاتشوت يا ندفت كلاي أشلي إدال لازينو عندان دي تندفو سويتش عندان دو جو ترارا شو انتلو انداو دسف منالك السيالو ندفتنو ندفت كبارنو بيتي أفرسال سويو لي يلت ابدنا متولت من ندف من نقرأ تشلي هنا نقرأ مساسات هارلم سلا مساسات هارلم ياورو مسافو سلا من درم ياورو سلا من ندفنو مساتات اللي تارم يشلك كثنا الدفقن already مرزو عند injection نو كتبات نو قبطوا الدموست موت أتات شلهم تبدل شيء سوسم ما تود الرسا سويو من هذا الرسا ابدأتوا استكتتوا من دونه تندفونه آه سلزي أبراهام عند زيالة ككنا أنا ويان سووش للجي ميستن عند تامتا هيدو ده وغنوشي هيدو ده الزعلم سوست الله بسوا شاكا في دابو ساريديام بيسوسم أينو تشاچو تكافتوال بيسوسم أينو تشاچو تكافتوال بيسوسم أينو تشاچو تكافتو بنظرتو كتاب بيسوسم تكافتو هيو إخبار مسكرني يزاريام برنامج سماچو بزمناچو تشينكن تاستاوسالاچو بهيوتاچو يمياسلكس هيوت نانتا غارا يدرسم جنا مين على العالم عندسو يمياسلك أسيوة تيوتا شجاراي كبام يمياسلك أسيوة تيوتا شلاي درسه يمياسلك أسنا كربيوت شلا أي متى عندسو مين يبال زكا زامودليا كاراباديا ماس هيوتا شون اندس إلسري إخبار يسرعونه زاري كباتنا ميا جنيا شو أمين على الله شو من نانته
آمين ميل سو آمين يبال يكزيابير كبات بلايا تشولا يمتال يكزيابير كبات بلايا تشولا يمتال يكزيابير كبر بلايا تشولا يمتال يمي قبان اگر كلايا تشولا يمتال يفرسال لورد بلو باكاتشو تناغرو لأقوى لورد بلو جيتا هوي بلو فتاين لورد بلو deliver me net out any كتاس كوبات كجباهو بات كتاسر كوبات كجمر كوت كنتو منغاد deliver me net out any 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 እግዚአብሔር አምላክ ነጻ ያወጣቸዋል ዛሬ አንድ ሰው ነጻ ይወጣል አሜን ሚለይ ሰው አለ እዚህ ውስጥ አንድ ሰው ነጻ ይወጣል አሜን ሚለይ ሰው ማን ነው በጌታ በኢየሱስ ክርስቶስም ዛሬ ማይንዳችሁ ጭንቅላታችሁ ነፍሳችሁ መንፈሳችሁ ስጋችሁ እርኩሰት የሚሰማችሁ ንጽህና የማይሰማችሁ ዛሬ ታድሳችሁ ትወጣላችሁ ትክክለኛ ህይወት አንድ ብዬ ጀምራለሁ ሚል ሰው ጆቹን ያሳየኝ ዛሬ ርምጥምጥ እግዚአብሔርን የማይመጥን ህይወት አልኖርም አይ አም ሆሊ ሲንግል የሚል ሰው ብቻ ጆቹን ያሳየኝ ዛስ ዋይ እንደዚህ ብሎ ያልኩት እኔ ሆሊ ሲንግል ነኝ እኔ ያላገባው የተቀደሰ የእግዚአብሔር ልጅ ነኝ ብሎ ያልኳችሁ ለዚህ ነው ጆቻችሁን አንሱ ዛሬ ይሻራል የትኛውም ነገር ይሻራል አይ አም ሆሊ ሲንግል ብሎ ምንድናችሁ እናንተ እናንተ ምንድናችሁ ምንድናችሁ Holy single. Holy single it in Dinesh. Amen at him. Oh, holy single one to me. And then Salam Nangatilum. Zari Antakano. Enable usti. Enable. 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 Kadus. Yalaga bow. Yixiaber Lijinin. ስለ ራሳችሁ ይሄን ስትናገሩ ሚጎረብጥ ነገር አፋችሁ ላይ ህይወታችሁ ላይ ካለ ልክ አይደለም ማለት ነው ህይወታችሁ ተናገሩ እንደገና እኔ በሉ ያላገባው ቅዱስ የእግዚአብሔር ልጅ ነኝ እንደዚህ ብላችሁ በሙላት መናገር ዛሬ ትጀምራላችሁ ከሳምንት በኋላ ከወር በኋላ ስትናገሩ አም ሆሊ ሲንግል ትላላችሁ እርኩስ ነገር አይነካኝም ጃጋቡ ዳቢ ራካፓዲያማስ አንድ ሰው ጮሆ አሜን ይበል የሚያምን ሰው አሜን ይበል በመላው ዓለም ሆናችሁ ይህን ፕሮግራም የምትመለከቱ ወንድሞችና እህቶች ያላገባችሁ ወንድሞችና እህቶች እዚህ ስንናገር እናንተም በሉ አይ አም ሆሊ ሲንግል ይህ የሲንግሎች ጊዜ ነው እግዚአብሔር አምላክ ወደ ተሻለ ወደ ከበረ ህይወት የሚያመጣችሁ በሚቀጥለው ሁለተኛ ፕሮግራም ትመጣላችሁ ኢየሱስ የተባረከ ይሁን ጆቻችሁን አንሱና እኔ በሉ እስቲ እኔ በሉ እስቲ እኔ በሉ ያላገባው ቅዱስ የእግዚአብሔር ልጅ ነኝ አይ አም አ ሆሊ ሲንግል ነ ሲጠይቁት አጠገባቸው ያለን ሰው አ አ ሆሊ ሲንግል ነሽ ወይ በላት ንገራት እስቲ ሆሊ ሲንግል ነሽ ወይስ ሆሊ ሲንግል ነ ጠይቀው ጠይቀው አንዳንዱ ሆሊ ካልሆነ ይንገረን እዚሁ ሆሊ አይደለም አይ እኔ ብዙ ችግር አለብኝ ትፈታለ አሜን በሙላት ሆሊ ሲንግል ነኝ በሉ አቤት አሜን እንደውም በሚቀጥለው ሁለተኛው ስትመጡ እዚህ ጋር አይ አም ሆሊ ሲንግል ሚል በትልቁ እዚህ ጋር አንድ እዚህ ጋር አንድ ይመጣል ስታዩት እናንተ ናችሁ እዚህ ውስጥ ያላችሁት አሜን እስኪ አንድ ሰው አሜን አላለም አሜን ኦኬ ሲቀጥል እዚህ ጋር አይ አም ሆሊ ሲንግል ሚል ቲሸርት አርገት ይዳል ሰው ፍጥጥ ብሎ ያይሃል ኦሮ ድንቄ ምናምን ሲል ነኝ አይደለ አይደለሽም ወይስ እርኩሷ ነሽ አይደለ ሆሊ ሲንግል ነኝ እኔ ሲንግል ነኝ ግን ሆሊ ነኝ በኢየሱስ ስም እንዲሆንባቸዋል ጮሁና አሜን በሏ ይሆንብኛል በሎ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል
ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።